በቀናው ስቃይ አለ ዓመትን በቸርነት የምታከዳጅ አንተ አሸንፈ ብርቱ ጎበዝ ምትል 4 ዓመት ሙሉ ከጎን ያልተለየን አምሳልን ያሬድን ከስንቱ ያስጣልክ ፍቅሬን ኖህንም በብርቱ ያጸና እኛንም አግዘን ለኛስ ማን አለን እኛንም አግዘን ለኛስ ማን አለን። ጽዮን አፈራች ይኸው ብርቱ ልጆች የቃሉን ወተት ከእናት በላይ ያጠባች ከዓለም ርኩሰት ከስንቱ ያስጣለች ልጄ ነው አትንኩት የኔ ነው እያለች ወንድማችን ናትን አራራንም ሀብትን የት ወንድሞችን በብዙ እየረዳች ይኸው ለዚያ በቃች እሽሩሩ እያለች ይኸው ለዚያ በቃች እሽሩሩ እያለች ወድቀው ሳይጠፉ በዩኒቨርሲቲ ላይፍ ኢየሱስ አስጣላቸው ባሻና አሸናፊ። ሌላም ወንድም አለ ስሙ የሚባል መዳን ከእሳት ያስጣለው ሲድራቅ ሚሳቅን አብደናጎን አገዘው ዛሬም በእኛ መሃል አብደናጎን አገዘው ዛሬም በእኛ መሃል። በጣም ተመራቂ ተማሪዎችን ይመለከታል። ግጥም 2 የግጥሙ ርዕስ የልጅነቴ አምላክ የልጅነቴ አምላክ የልጅነቴ አምላክ በብዙ የረዳኸኝ ዓለም ሳይፈጠር በክርስቶስ ያሰብከኝ ድንቅ መዳን ሰጥተህ አዲስ ፍጥረት ያደረከኝ ይህም ያንሳል ብለህ በምድሩ ባረከኝ እንዴት እረሳለሁ ያንተን ውለታ እያሰብኩ ኖራለሁ ቀንና ማታ እያሰብኩ ኖራለሁ ቀንና ማታ መዳኔን ሳስበው በብዙ ይደነቃለሁ ስላደረክልኝ ምን እመልሳለሁ ቆጥሬ ማልጨርሰው ውለታ አለብኝ ባሰብኩት ቁጥር ሁሌ ትዝ የሚለኝ የዓለምን ፈተና ስንቱን አሻገርከኝ ከባድ ቀናቶችን አንተ አሳለፍክኝ ስለዚህ ሰው አለ የልቤን ምስጋና ልጨምር እልልታ ያንስብሃልና ልጨምር እልልታ ያንስብሃል። ዘሩን የዘራ ፍሬ እንደሚጠብቅ ሁላ ተግቶ የተማረ ይጠብቃል ብዙ ሳይጉላላ ፍሬን ልታሳየን እዚያ ደርሰኸኛል ወደፊትም ደግሞ አለውልህ ብለኸኛል እስከ ጽዮን ልትሸክመኝ ቃል ገብተኸኛል። አሁንስ ለምን ልስጋ ብርቱ አባት ሆነኸኛል አሁንስ ለምን ልስጋ ብርቱ አባት ሆነኸኛል። ሌላም የሚለው አለኝ ስለ ቤተ ክርስቲያን እናቴ የእናንተን አላውቅም እኔስ አለኝ ስለ ባቴ ፍቅሯ የማይረሳ ውለታ የማይጣል እንደሷ ማንሳሳ ማንስ ይንከባከባል ሁሌም የምበራ ቤቷን የምታሳይ ደምቃ ትኖርልን የለም ባተ ቤተ ክርስቲያን የምመሳይ ደምቃ ትኖርልን የለም ባተ ክርስቲያን